تو يدفع يدفع. يا بشازر يا بشازر تغستغي يا لك وردتن يمتل بكا بكا لا انت يا له وانتنا تنس تاغل نكاغل نكاغل. يا بشازر يا بشازر اغرين يمتي واتنكو تنشي ودر يلوم بلش يجننتش لكو دار كدار تترارتن بيتوبياوينت أرما يسما دمساجن كاغر آغر بموغسنا بغرما يه هدامي غو سروني زون دانا فا هاگر وغن لت بلتن داتفا ملس بك الدافو كرشاتون من دايتفا يه هدام قسمو يسبر يتلاتان قتو يدفا. ኢትዮጵያ ልጅ ለናትህ የምትቆም የምትል ማማን ሀገሬ ለነጻነትህ የምትሞት ባንቺ ነው የምትል ክብሬ እንቶኔ እንቶኔ የሚል ትተህ የዘር ቆጠራ እኔ በልጥ ትተህ የድርጅት ስራ ጠላት ክን አጥፋና ሜዳውን አሳምር መጀመሪያ ባንተ ባንቺ ደስ ይበላት ትኩራ ማማችን ኢትዮጵያ ይሄ ሆዳም ይጎሰረውን ይዞ እንዳናፋ ሀገር ወገን ምለት በለት እንዳያጠፋ ملس بقدافو كرشاتونم انداي تفا يهودام قسمو يسبر يتلاتان قتو يدفا. በሃይማኖትህ የጸናኸው በአላህ የምትል በክርስቶስ ተከባብረህ የምትኖር በጽኑ እምነት በመንፈስ መስጊድህ እንዳይሆን የወያኔ መምቻ ዳንኪራ ገዳምህም እንዳይታረስ ማምረቻ ሊሆን የሸንኮራ እግዚአብሔር የተመሰገነ ይሁን አላሁ አክበር በአንድ ቃል ያናገረን የሰጠን ጸጋ ፍቅር ኢትዮጵያ ትኖራለች እኛም በርሷ ነው የምንኖር ሃይማኖት በግላችን የጋራችን ናት ብለን ሀገር ይሄ ሆዳም የጎሰረውን ይዞ እንዳናፋ ሀገር ወገንም ለት በለት እንዳያጠፋ መለስ በቅዳፉ ቅርሻቱንም እንዳይተፋ የሆዳም ቅስሙ ይሰበር የጠላት አንገቱ ይደፋ። የምስጥ የነቀስ ጉልበት ቢበረታ ቢፈረጥ ኢትዮጵያዊነት ኩራት ነው የሚኖር ለዝንተ ዓለም አልፋና ኦሜጋ የእግዚአብሔር ቃል እስኪፈጸም ኢትዮጵያዊ ወድቆ አይወድቅም ኢትዮጵያዊነት አይሞትም ያንድነቱ ሁሉ እንዲህ ነው ውበትና ድምቀቱ ተመራር ትግል እንኳ ደስታና ፍቅር መስጠት እንዲህ ነው መጀገን የነጻነት ውል መሰረት ይሄ ሆዳም የጎሰረውን ይዞ እንዳናፋ ሀገር ወገንም ለት በለት እንዳያጠፋ መለስ በቅዳፉ ቅርሻቱንም እንዳይተፋ የሆዳም ቅስሙ ይሰበር የጠላት አንገቱ ይደፋ። አልነጋዳፊ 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 አልነጋዳፊ
በተናጥንም ሆነ በጋራ ለሀገር ክብር የሚሰሩ አሏት ኢትዮጵያ ልጆች የጀገኑ የሚያኮሩ የሚታይ የሚደመጥ ከብዙዎች መሃል ልቆ ጀግና በቅስፈት ይፈጠራል ከህዝብ መሃል ፈልቆ የአበበ ገላው ስም የተጠራ ከመሪዎች ስም በላይ ገኖ ደስ ተሰኘ የዘርአይ ደረስ ነፍስ ከሰማይ ሰማያት ሆኖ ባለ ሾህ ምላሱ ንብሪተኛ ኮሳሳ ያደረገው ድባ ነው በቃል ጎራዴ ቢቀላው ነው የውሸት አንደበት ናምክ ነው ተነስቶ ደንግጦ አይ ወይ ለምቦች እንጥሎ ቁጭ አለ ስለዚህ በጣም የሚያስቅ ነገር ባንዳ የባንዳ ልጅ በቅዳፉ እንዳይተፋ ሀገርና ወገንን እለት በለትም እንዳያጠፋ በዚያ በወናፍ አፉ ቅርሻቱን እንዳይተፋ የጠላት ቅስሙ ይሰበር የመለስ አንገቱ ይደፋ የሆዳም ቅስሙ ይሰበር የጠላት አንገቱ ይደፋ ጋዜጠኛ አበበ ገላው በጣም ታሪክ ነው የሰራኸው እግዚአብሔር ይባርክ የኢትዮጵያ አምላክ ይጠብቀን ሁላችሁም እንኳን ደስ አላችሁ